ጤና ይስጥልን እንደምን አላችሁ ውድ የዘና ሀገሬ ተመልካቾች በዛሬው የስፖርት ዝግጅቴ ለየት ወዳለ ቦታ ይጃችሁ እሄዳለሁኝ ዛሬ እንግዲህ ይህ ለየት ያለ ፕሮግራም ስፖርት ፌስቲቫል አንድ ቦታ ላይ ተዘጋጅቷል ማለትም ኤግዚቢሽን ማዕከል ለየት ያለ የስፖርት ፕሮግራም ወይም ደግሞ የሚዘጋጅበት ትጥቆች አልባሳቶች የሚታይበት ነው ምን ምን ጉዳዮች ይዟል እነማን ናቸው የሚሳተፉበት የሚለውን አብራችሁ ቆይታ ሳደርግ የምትመለከቱት ይሆናል አብራችሁን ቆዩ አሁን የተከበራችሁ ተመልካቾቻችን ቀደም ሲል በሩ ላይ እንደነገርኳችሁ እንግዲህ እዚህ ኤግዚቢሽን እገኛለሁ የስፖርት ውጪ ብዙ ነገሮች ነበር የሚዘጋጁበት አሁን ግን ለመጀመሪያ ጊዜ እዚህ አዲስ አበባ ኤግዚቢሽን ማዕከል ላይ የስፖርት ፌስቲቫል ታድመናል እንግዲህ ምናልባት እንደምትመለከቱት የተለያዩ ስፖርታዊ ክንዋኔዎች እየተደረጉበት ይገኛሉ የኢትዮጵያ ፕሪሚየር ሊግ 16ቱም ክለቦች እዚህ ይገኛሉ ታሪካቸው ማንነታቸው የምናስተውሉበት ነው ከዛ በተረፈ ደግሞ 36ቱም የፌዴሬሽን ስፖርታዊ ጉዳዮች የሚነሱበት ነው አዲስ አበባ ውስጥ ያሉት 36 በላይ ፌዴሬሽኖች ይገኛሉ ምን ምን ጉዳዮች አሉ የሚለውን እንመለከታለን አንጋፋዎቹ የእግር ኳስ ክለቦችም እንደዚህም ደግሞ የቦክስ ውድድሮችም አሉ እነሱን ደግሞ እንመለከታለን ገብቻለሁ እንግዲህ 16 የኢትዮጵያ ፕሪሚየር ሊግ ክለቦች እዚህ አዲስ አበባ ኤግዚቢሽን ማዕከል ይገኛሉ ከማን እንደምጀምር አላቅም እንደምታዩት የሌለ እግር ኳስ ክለብ የለም ምናልባት እንግዲህ በታሪክ የመጀመሪያው ሊሆን ይችላል ኢትዮጵያ ውስጥ እንደዚህ አይነት ፌስቲቫል ተደርጎ ያቅም እያያችሁት ነው ቅዱስ ጊዮርጊስን ማየት ይችላል አሁን ምናልባት ቅዱስ ጊዮርጊስ በኢትዮጵያ እግር ኳስ ውስጥ ትልቅ አሻራ ያለው ትልቅ ክለብ ነው ይሄን ደግሞ ማን እንደሚያሳየኝ እንግዲህ እየተመለከታችሁ ትገኛላችሁ እንዴት ነው ይላል ሰላም ነው ሰላም ነው እስኪ ቺን ያዝልኝና ቅዱስ ጊዮርጊስን አይተነዋል እንግዲህ ምናልባት እንደው አንድ ለተመልካቾች እንደው ግልጽ ለማድረግ 8 ቁጥር መለያ ለምንድን ነው የማይለበሰው እንግዲህ ከታሪኩ ካስደመ እንደው ለጀመረ ለብየ ነው እሺ 8 ቁጥር የታላቁ ተጫዋቻችን የመንግስት ወርቁ ቁጥር ነው መንግስት ወርቁ በኢትዮጵያ እግር ኳስ አቻ የሌለው ታላላቅ ታሪኮችን ያስመዘገበ በአፍሪካ የምንጊዜም ምርጥ 50 ተጫዋቾች መካከል አንዱ ነው ለቅዱስ ጊዮርጊስ ጥርሱንም ኪሱንም ምኑንም የሰጠ ለሀገሩ ለኢትዮጵያ ያለውን ሁሉ ያበረከተ በኢትዮጵያ እግር ኳስ ታሪክ ስመጥር ከሆኑ ኳስ ተጫዋቾች አንዱ ነው ምትክ የማይገኝለት ስለሌለ ስለሆነ በዚህ ምክንያት 8 ቁጥር በቅዱስ ጊዮርጊስ ቤት አይለበስም መልካም እንግዲህ የቅዱስ ጊዮርጊስን የእግር ኳስ ታሪክ ባጭሩ ልናይ ነው እዚህ የተገኘ ነው እንደው ከመለያዎቹን ጀምር አይደል ይቻላል እዚህ ቦታ ላይ ያው እኛ ታሪኩን ለማስቃኘት ታሪኩን በተለያየ መልኩ ለማሳየት እንቅስቃሴዎች እያደረግን ነው እዚህ ቦታ ላይ ከ1928 ዓ.ም ጀምሮ የቅዱስ ጊዮርጊስ ምስረታ ምን ይመስላል የሚሉ ነገሮችን ነው እዚህ ቦታ ላይ የምናሳየው እንደሚታወቀው ቅዱስ ጊዮርጊስ በኢትዮጵያ እግር ኳስ ታሪክ ፋና ወጊ ፈርቀዳጅ ክለብ ነው መስራቶቹ አየለ አትናሽና ጆርጅ ዱካስ የተባሉ ሁለት ጓደኛሞች ናቸው እነዚህ ጓደኛማቾች ለፍቅራቸው ማጠናከሪያ አብሮነታቸውን ማስተሳሰሪያ በሚል ይሄንን ታላቅ ክለብ መስርተዋል
ከመስረታው ሁለት ወር በኋላ የጅብራልተሩ አለት ታላቁ የእግር ኳስ ሰው የአፍሪካ እግር ኳስ አባት ክብራቱ ይርነቃቸው ተሰማ ይሄን ክለብ ተቀላቀለ ከቅዱስ ጊዮርጊስ ጋር ብዙ ታሪኮችን ጽፏል ብዙ ነገሮችንም አድርጓል በብዙም ታሪክ ይወሳል ክብራቱ ይርነቃቸው ተሰማ ቅዱስ ጊዮርጊስን በታላቅነት ያስነሱ በታላቅነት ያስጠሩ የአፍሪካ እግር ኳስን ከመስረታው ጀምሮ ትልቅ ደረጃ ላይ እንዲደርስ ያደረጉ የዓለምን እግር ኳስ እንደዚሁ ከመሩ ሰዎች መካከል አንዱ የሆኑ ዘረኝነትን የታገሉ ታላቅ ሰው ናቸው እኚህ ሰው የቅዱስ ጊዮርጊስ ፍሬ የቅዱስ ጊዮርጊስ ውድድር ልጅ ኢትዮጵያዊ መሆናቸውን ለማስቃኘት በዚህ መድረክ ላይ ቅዱስ ጊዮርጊስ ሌላው በታሪኩ እዚህ እንደምትመለከተው የተለያዩ ማሊያዎችን ለብሷል የታሪክ ማስተካከያ ዛሬ ልስጥህ ለመጀመሪያ ጊዜ ጊዮርጊስ ብዙ ጊዜ እናሳ ነበር በታሪኩ የለበሰው የመጀመሪያ ማሊያ ቡኒና ነጭ ነው ይባል ነበር ታሪከኞችን የክብራት ይርነቃቸው ተሰማልጅ ሌሎችንም መዛግብቶችን በማጥናት ትክክለኛውን ነገር ነው ለመጀመሪያ ጊዜ እዚህ ባዛር ላይ ይዘን የመጣ ነው የቅዱስ ጊዮርጊስ የመጀመሪያ ማሊያ ይሄ ማሊያ ነው ጥቁርና ነጭ ነው የመጀመሪያው ማሊያ ይሄ የተደረገበት አዎ ይሄ ማሊያ የዘር መድሎን የተቃወሙበት ማሊያ ነው እንደምታውቀው የጊዮርጊስ መስላቾች ጥቁርና ነጭ ቀለም ያላቸው ሁለቱም የኢትዮጵያን አፈር ቀምሰው ያደጉ ጓደኛሞች ናቸው አየለና ጆርጅ ስሙንም የተዋሱት ከቤተሰቦቻቸው ነው ቅዱስ ጊዮርጊስ አየለ አትናሽ አትናቴዎስ ቅዱስ ጆርጅ ጊዮርጊስ ቅዱስ ጊዮርጊስ የሚለውን ስም ከሰማቸውም ነው የተዋሰው ከአካባቢውም ተወሷል ብዙ አስተሳሳሪ ነገሮች አሉና የዘር መድሎንም ቢኝ በማለት የመጀመሪያ የለበሱት ማሊያ ይሄንን ማሊያ ነው ከዛ በኋላ ቅዱስ ጊዮርጊስ ስፖርት ክለብ ጣሊያን ይፈራው ይጣላው የነበረው ነጭ መደብ ዙሪያውን አረንጓዴ ቢጫ ቀይ ማሊያ ነው የለበሰው ይሄንን ማሊያ እንዲለብሱ አልተፈቀደላቸው ጣሊያን ይሄንን ማሊያ በመልበሳቸው ብቻ ከ30 በላይ ተጫዋቾች እንዲገረፉ እንዲረሸኑ አዚናራ እስር ቤት እንዲወረወሩ አድርጓል ወደ 9 ተጫዋቾችን ከዚህ ዓለም በሞት ያጣንበትን ሁኔታ በታሪኩ እንረዳለን በዘመነ ፋሽስ በአምስቱ ዓመት የጣላት ወረራ ቅዱስ ጊዮርጊስ ብዙዎችን ገብሯል ታሪኩን ለማስቀረት ታሪኩን ለማስቀጠል በዚህ ሁሉ ሂደት ውስጥ ግን ነበር አለ ይኖራልን ብለን እንዘክራለን ይሄንን ያሳያል ከዛ በኋላ ክብራቱ ይርነቃቸው ተሰማ ይሄንን ማሊያ ነው ከውጪ ከፈረንሳይ ክለብ አው በማየት ኖ የጊዮርጊስ ማሊያ ይሄ መሆን አለበት ለምን እንደምታየው ቢጫና ቀይ ነው የእግር ኳስ ሜዳ ሳር ቀለሙ ምንድነው አረንጓዴ ነው አረንጓዴ ቢጫ ቀይ ቅዱስ ጊዮርጊስ ኢትዮጵያዊ የመጀመሪያ ኢትዮጵያዊ ክለብ ስለሆነ ባንዲራውን ለብሶ ነው ሁሌም የሚጫወተው ብለው ነው ይሄን ያደረጉት ለመጀመሪያ ጊዜ ነበር ምክንያታዊ ነው ሹራብ ማሊያ ነው እንግዲህ ሳይከፈላቸው ይሄን ለብሶ መጫወት ምን ያህል እንግዲህ ሰውነትን እንደሚጎዳ ይታወቃል ታሪክ የሰሩበት ማሊያ ነው ከዚህ በኋላ የተለያዩ ማሊያዎችን በተለያየ ዲዛይን በስፖንሰሮች በተለያየ በአፍሪካ ሻምፒየንስ ሊግ ታሪክ የተሰራባቸው ልዩ ልዩ ማሊያዎችን ለብሰናል በእነዚህ ሁሉ ማሊያዎች ታሪከኞች አልፈዋል ነጋሻ ስራት እግሩን በጥይት ተመቶ 7 አመት ሳይናገር ለጊዮርጊስ የደማይ ቆሰለውን መሐመድ አህመድ ቱርክን እነፍሳውል ዳማኔል እና ኢንስትራክተር ካሳውን ተካ መንግስቱ ወርቁ አስራት ኃይሌ ጎራዴው በጣም ብዙዎች እና ሲበን እና አያያን ከዛም ስትመጣና ሙልጌታ ከበደ እና ገብረመድን ኃይሌ ዳኙ ገላግሌ ስዩም ከበደ ስዩም አባተ በጣም ብዙ ከዛ ወደኛ ዘመን ስትመጣና አሸናፊ ሲሳይ እና ሙላለም ረጋሳ ዘሪውን ሸንገታ ፋሲል ተካልኝ አንተና አላምራው አንተነ ፈለቀ ይያልን ስንመጣ ከዛ አዳነ ግርማ ነደጉ ደበበ ሁሉም የደመቁት በዚህ ማሊያ ነውና ይሄን ያሳያ በጣም ነው ደስ የሚሉት እንደው ወደ ቀጣዩ ጉዳያችን ስናልፍ ወደ ዋንጫው እንሄዳለን ከቆጠርን ያው ከኑሙሩ ማደራችን ነው ባር ነው እንደው በሃይላይት ነው ላሳያችሁ ነው ለማየት በጣም ኩም ይገራረም ነው አሁን ይሄ ዋንጫ መንካት ይቻላል በጣም ይችላል አዎ ይሄ አሁን በጣም የቀንዶ ዋንጫ የቀንዶ ዋንጫ አዎ በጣም የሚገርም ቅዱስ ጊዮርጊስ ያው ተጫዋቾቹ ፍቅር ጊዮርጊስ ውስጥ የሚያዩት ኢትዮጵያን እሱንም ያስገድዳቸው ለመጫወት የሚያገኙት ገንዘብ የለም የሚያገኙት ጥቅም የለም ሆኖም ግን ይህንን ቀንዶ ዋንጫ ደምጨምሮ የተለያዩ ዋንጫዎችን ለማግኘት ብዙ ነገሮችን አጥቷል የዛን ዘመን መስራቾች ገንዘባቸውን እየሰጡ ዋጋ እየከፈሉ ታሪክን ያስቀጠሙ ታሪከኞች ናቸውና ከዚህ ዋንጫ ጀምሮ ከቀንዶ ዋንጫው ማለት ነው አዎ እነዚህ ዘመናዊ በጣም አስደናቂ ዋንጫዎች ዋጋ ተከፈሉ
ተገድሎባቸዋል አካን ጎሎባቸዋል ህይወት ተገድሎባቸዋል ለምን ወጥን ለቅዱስ ጊዮርጊስና ለኢትዮጵያ አንድነት የተከፈለ መስዋዕትነት ሃያልነቱን ሲያሳይ ደግሞ የተገኙ እነዚህ አስደናቂ ዋንጫዎች አሉ 1977 1978 1979 ተከታታይ ሻምፒዮን በመሆን ባለ ታሪክነቱን ያሳየን እንደገና ደግሞ 1980ዎቹ ላይ ስትመጣ 86 87 88 ተከታታይ ዋንጫዎችን አገኘ ከዛ በኋላ 89 ላይ ባልተነገረ ታሪክ አራት ጨዋታ ሲቀር ፕሪሚየር ሊግ የሚባል ፎርማት በ1990 ይጀምራል ተባለና ባልተነገረ ታሪክ በበደል ጊዮርጊስ ወደ ታችኛው ዲቪዚዮን እንዲወርድ ተደረገ ያኔ የተሰራው ስራ ምንድነው ወደ ታችኛው ሊግ ስናፈርሰው ኮከቦቹን በጠቅላላ ያጣል ጊዮርጊስ ወደ ሌሎች ክለቦች ይገባሉ ይሄን ክለብ እናጣፋዋለን ተብሎ ነበር የተደለተው አሎነ ኮከቦቹን ይዞ በ1990 የተዘጋጁ ዋንጫዎችን በጠቅላላ የአዲስ አበባ ሻምፒዮና የአዲስ አበባ የጸባይ ዋንጫ የዙሩ ድድሩን የጥሎ ማለፉ ከዛ በኋላ ደግሞ ሁሉንም ካሸነፈ በኋላ ድሬዳዋ ላይ የሱፐር ሊግ ውድድር ተካሂዶ ነበር ወደ ፕሪሚየር ሊግ የመለሰችን ታሪካዊ ዋንጫ እቺ ዋንጫ ናት 990 ዓ.ም ላይ 90 ላይ እቺን ይዘን መጣን ከዛ በኋላ ማን ይቻለ ምን አልባት ነው ቀደምን አስተዋውስከ ይመስላል አይሌ ገብረስላሴ ጋር አንድ ጊዜ ቆይታ አድርጌ የቅዱስ ጊዮርጊስ ደጋፊ ነው ደጋፊ የሆነበት አንዱ ምክንያት የበደል በደል ደርሶበት ቅዱስ ጊዮርጊስ ወደ ታችኛው ሊግ ከወረደ በኋላ ቅዱስ ጊዮርጊስን መደገፍ ጀመርኩኝ ያለበት አጋጣሚ ስለነበር ነው ቀደም አስተዋውሰኛል ዶክመንተሪ ፊልማችንም ላይ አለ ያንተንም ፕሮግራም አይቻለሁ እኛም ዶክመንተሪ ፊልም ላይ ኃይሌ የተናገራቸውን ንግግሮች ሁሉ እንጠቀማለን ዛሬም የመጣ ሰው የና ኃይሌን የነ ቀነኒሳ ጊዮርጊስን ለምን ደገፉ የሚለውን እንዳዩ እናደርጋለን ወደ ፕሪሚየር ሊጉ ስንመጣ እነዚህ አስደናቂ ዋንጫዎች 91 92 ታሪካዊ ጊዜ ታሪካዊ በመጣበት አመት ያገኛቸው ዋንጫዎች ናቸው ከዛ በኋላ 93 መብራት ኃይል ነው የበላው 1994 እንደገና 1995 ቅዱስ ጊዮርጊስ በልቷል እቺ ቀደም ያልኩ እቺ በጣም ልዩ ዋንጫ ነው እንደው ጊዮርጊስ ማስቀመጫ ቢኖራት ይሏል ለጊዮርጊስ ደጋፊዎች ለምን መሰለ እለ አይበገሬነት ማሸነፍ ብቻ ግዴታ መሆኑን ያወቁ የዛ ዘመን ተጫዋቾች ከማሊያቸው ስር ዋንጫ ያለበት ቲሸርት ለብሰው ነበር የገቡት ጎል አገባን ቡና አገባ አቻ ከወጣን 40 ምንጭ ጨርቃ ጨርቅ ነበር የሚበላው ባለቀ ሰዓት ኤሪክ ሙራንዳ አስቆጥሮ ያገኘናት የጨፈርንባት ጨዋት 2 ሰዓት ነው ስታዲየም የገባሁት ሙሉ ቀን በረዶ ወርዶብናል ያንን ሁሉ መስዋዕትነት ተከፍለው የተገኘች የጊዮርጊስ ደጋፊ እንዳይኑ ብለይ ነው የሚመለከታት ዋንጫ ናት በነገራችን ላይ ተመልካቾቻችን እዚህ መታችሁ የቅዱስ ጊዮርጊስን ታሪካዊ ዋንጫዎች መለያዎችን ለማየት ግዴታ የቅዱስ ጊዮርጊስ ደጋፊ መሆን የለባችሁም የትኛውም ክለብ ደጋፊ ከሆናችሁ ታሪኩን ማየት ስላለባችሁ ነው ሌሎችንም እስኪ እንመልከት የኢትዮጵያ ሚሊኒየም ሲከበር የተገኘው በጣም በሌላ በተለየ ክብር እንትን የሚለው ዋንጫ አግኝቷል እቺ ማለት ናት እቺ ያሸናፊዎች አሸናፊ ቀደም ያልከው እቺ ያው እቺ የመንግስቱ ለያውም መታሰቢያነቱ እሱ ነበር በነገራችን ላይ የቅዱስ ጊዮርጊሳውያን ብዙ ጊዜ በተለይ በጀግኖቻቸው የተሰየሙ ዋንጫዎች በወዳጅነት ጨዋታ እንኳን ተሰየመው ከተሳተፉ ከመብላት ወደ ኋላ ይሉ እና ይሄም አንዱ ማሳያ ነው ከዛ ባሻገር ቅዱስ ጊዮርጊስ ሲባል ቀደም ነገር ያለው እግር ኳስ ቡድን ብቻ አይደለም በነገራችን ላይ የመጀመሪያዎቹ ንጉሴ ሮባን ታቃለ በአትሌቲክስ ትልቅ ስም አለው የቅዱስ ጊዮርጊስ አሰልጣኝ ነበር ጽጌ ገብረመሲ ሁለቱም በአፍሪካ በዓለም የክለቦች ውድድር ላይ የአህጉራት ውድድር ላይ የአፍሪካን ምርጥ ይዘው ያሸነፉ የተሳተፉ የኢትዮጵያ ድንቅ ልጆች የጊዮርጊስ ልጆች ናቸው እነዚህሳ ምን አልባት ያቸው እነዚህ በተለያዩ እንግዲህ እቺ ዋንጫ ትንሽ ትመስላለች በውድድር የተገኘች ዋንጫ ለዚችም እንግዲህ ላብ ዋጋ ተከፍሏል እንግዲህ በተለይ በ1940-50ዎቹ ላይ የዋንጫ መጠን ትንሽ ነው ስለዚህ የነበረ ሽልማት ከባድ ነው ይሄ ነው ሽልማቱ ግን ትልቅ ክብር የሚሰጣቸው ዋንጫዎች ናቸው ወደዚህ ስንመጣ ያው በቅዱስ ጊዮርጊስ በፕሪሚየር ሊጉ ማንንም ያልደረሰበት እንግዲህ እንዲደርሱበት እንሻለን አንድ ድንቅ ታሪክ አስመዝግበናል አራት አመት በተከታታይ ሻምፒዮን በመሆን ባለ ክብር አዎ 26 27 28 29 አራት አመት በተከታታይ ሻምፒዮን ሆነናል በነዛ አመታት ላይ እነዚህን አራት የፕሪሚየር ሊግ ዋንጫዎች ብቻ ሳይሆን በአራቱ አመታት ላይ ወደ 10 የሚጠጉ ዋንጫዎችን አግኝተናል በሁሉም ውድድር ላይ ጊዮርጊስ ተመሳሳይ
ባህል ተመሳሳይ ነገር ይዘው ነው የሚመጣውና እነዛን የሚያሳየ ነው። ሌላው እንግዲህ ታላቁ ዳሴ ግድብ መታሰቢያ ሲዘጋጅ የመጀመሪያውን የታላቁ ዳሴ ግድብ ዋንጫን ያነሳው ጊዮርጊስ ነው። ሁሌ የመጀመሪያ ክለብ ነው፣ የመጀመሪያ ነገሮችን ማንሳት ይወዳልና ይሄንን ለማሳየት ነው ይዘን የመጣነው። ያው በተለያየ ዘመን ያገኘናቸው ዋንጫዎች እዚህ ጋር አሉ። እቺ በመሶብ ቅርጽ የተዘጋጀች ዋንጫ ሁለት ተከታታይ አመት ማንሳት የቻለው የኛው ጊዮርጊስ ብቻ ነው። ማየት ይቻላል። የተዘጋጀው ከ3 አመት በፊት ነው። ፕሪሚየር ሊግ ከተባለ አዎ፣ በዘመነ ዴስቲቪ ያነሳነው ዋንጫ ነውና ይሄንን ትውልዱ መጥቶ ያያል። እዚህ ቦታ ላይ ሲመጣ የጊዮርጊስን ታሪክ አይደለም የሚያየው፣ የኢትዮጵያን ስፖርት ታሪክ ነው። ቅዱስ ጊዮርጊስ የቅዱስ ጊዮርጊሳውያን አይደለም፣ ቅዱስ ጊዮርጊስ የሁሉም ኢትዮጵያውያን ክለብ ነው። መልካም። በመጨረሻም እንደው ይሄ ዝግጅት በመዘጋጀቱ ምን ተሰማችሁ? ምክንያቱም የመጀመሪያው ነው፣ ታሪካዊ ሊያስብለው ይችላል። ታሪካዊ ሲባል ደግሞ ቅዱስ ጊዮርጊስም ያው ታሪካዊ ክለብ ነው። ምን ተሰማችሁ? ይሄ ፕሮግራም አዎ፣ ይሄ በጣም ትልቅ ፕሮግራም ነው። በጣም ደስ ብሎናል። ለዛም ነው ትኩረት ሰጥተን በጣም ብዙ ነገሮችን ለዚህ ፕሮግራም ብለን አዘጋጅተን ነው እዚህ ቦታ ላይ በትልቅነታችን ልክ በአባቶቻችን አደራ ልክ የተገኘ ነው። በነገራችን ላይ ኤግዚቢሽኖችን ስናዘጋጅ የመጀመሪያችን አይደለም። በተለያዩ ክልሎች ላይ ቅዱስ ጊዮርጊስን ታሪክ ለማሳየት ብዙ ስራዎችን ሰርተናል። እንደዚህ ግን ሰብሰብ ስንል እኔ የፋሲልን፣ እኔ የቡናን፣ የባህር ዳርን፣ የመቻልን የሌሎቹንም ታሪክ አውቃለሁ። ሌሎቹም ወደኛ መጥተው ደግሞ የጊዮርጊስን ታሪክ እንዲያውቁ እናደርጋለን። የሁሉም ክለብ ደጋፊ መጥቶ ሁሉንም የሚያገኝበት ነውና ይሄ በጣም ትልቅ ፕሮግራም ነው፣ ሊቀጥል ይገባል። በዘና ሀገሬ ተመልካቾች ስም እጅግ አመሰግናለሁ። ብዙ ነገር ነው ማየት የቻልነው፣ ነገር ግን ያው በደቂቃ ውስጥ ሃይላይቶችን ማየት ይችላል። አመሰግናለሁ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን እንግዲህ ብዙ ታሪኮች እያያችሁ ትገኛላችሁ። አሁን ደግሞ መወስዳችሁ ወደ ፋሲል ከነማ ነው። ፋሲል ከነማ እንግዲህ የኢትዮጵያ ፕሪሚየር ሊግ በቅርቡ ያነሳ ትልቁ የኢትዮጵያ ክለብ ነው። ፋሲል ከነማ እንግዲህ መለያዎችን ይዟል። የተለያዩ የወሰዳቸው ዋንጫዎች አሉ። ታሪካዊ የሆነ በነገራችን ላይ 1971 ዓ.ም እስከ 1983 ዓ.ም ድረስ ትግል ፍሬ አጠቃላይ ከነማ እንደሚባል ይኸው ታሪኩ ያስመዘግባል። እሱም እያየን ነው። እንደዚሁም ደግሞ 1960 እስከ 1966 ዓ.ም እንደዚሁ ፋሲል ከነማ ታሪካዊ የሆነ ክለብ ነው። በ1960 ዓ.ም ነው ፋሲል ከነማ የተመሰረተው። የተለያዩ ዋንጫዎችን ያየሁኝ ነው። ምናልባት ቀደም ሲል ሻምፒዮን የሆነባቸው ማሊያዎችም አሉ። እንዴት ነህ ብያለሁ። ሰላም ነህ? ምናልባት እንግዲህ ፋሲል ከነማን ለመጎብኘት እዚህ መጥተናል። እስኪ እንግዲህ አንዳንድ ነገሮችን ታሳየናለህ። እስኪ አሳየን፣ የመጀመሪያው የፋሲል ማሊያዎቹን እስኪ አሳየን። እንግዲህ በመጀመሪያ ከማሊያዎች ልጀምርልህ። ፋሲል ከነማ ሱፐር ሊግ ከጀመረበት ከ2007 ጀምሮ ከ2007-08 ጀምሮ የተጠቀመባቸው ማሊያዎች ናቸው እስከ 2015 ድረስ። ከዛ በመቀጠል ወደ ዋንጫዎች ስንሄድ ደግሞ 2008 ላይ የምድባችን አሸናፊ ሆነን የበላነው ዋንጫ ነው ይሄ። ከዛ በመቀጠል በሁለት ምድብ ነበር ተከፍሎ የሚካሄደው 2008 ዓመተ ምህረት ሱፐር ሊጉ ላይ ማለት ነው። ከዛ የሁለቱ ምድብ አሸናፊዎች በመሆን ደግሞ ይህም በላን። በመቀጠል የጥሎ ማለፍ ዋንጫ ነበረ ሊጉ ላይ ከገባን በኋላ የጥሎ ማለፍ ዋንጫን 2011 ላይ አሸነፍንና ሀዋሳን በፔናልቲ በላን። በመቀጠል የአሸናፊዎች አሸናፊ ከመቀሌ 70 እንደርታ ጋር የሊጉ አሸናፊ ነበር በወቅቱ። እኛ ደግሞ የጥሎ ማለፍ አሸናፊ ነበርን። የአሸናፊዎች አሸናፊ አዲስ አበባ ስቴዲየም ላይ በተደረገው ጌም አሸንፈን የወሰድነው ዋንጫ ነው። ከዛ በመቀጠል ያው ብዙ ዓመት የለፋንበትን የሊጉን ዋንጫ 2013 ላይ የወሰድንበት የ2013 የሊጉ ዋንጫ ነው። ፋሲል ከነማን እንግዲህ ከ3 ዓመታት በፊት ያገኘው ዋንጫ ነው። የተከበራችሁ ተመልካቾቻችን የምታዩት አሸናፊ የነበረበት ዋንጫ ማለት ነው። ምናልባት ይሄኛው ብዙ ፊርማ አለው አይደለ? ምንድን ናት እቺ? ኳስ ላይ ኳስ ነች። ያው በስፖንሰራችን ዳሽን አማካኝነት የተሰጠችን ጊፍት ነች። ተጫዋቾች የፈረሙበት ነው። ተጫዋቾችም ኮቺንግ ስታፉም ከደጋፊም የተመረጡ ሰዎች የፈረሙበት ነች። የክለቡ እንትን የሆኑ ሰዎች። ይሄ ዋንጫ ያገኛችሁበት ጊዜ ማለት ነው? ዋንጫ ያገኘንበት ጊዜ ላይ ነው። ከዛ በመቀጠል እዚህ ላይ ደግሞ ያው ደጋፊዎቻችን ያመጡ እጩ ደጋፊ የነበሩበት በ2013 ዓመተ ምህረት ዋንጫውን በሳምንበት እጩ ነበርን። እጩ ብቻ አልነበርንም። ያው አሸንፈን ደግሞ እችኛዋን ተቀብለናል። የአመት ኮከብ ደጋፊና ጨዋ ደጋፊ በመባል እችን ተቀብለናል። ይህን ይመስላል እንግዲህ። መልካም እንግዲህ እዚህ በመገኘታችሁ ይህ ፕሮግራም በመጀመሩ የመጀመሪያው የስፖርት ፌስቲቫል ነው እዚህ ኤግዚቢሽን ላይ የተከፈተው ምን ተሰማችሁ? ያው እንደ መጀመሪያ በጣም ጥሩ ነው።
እነዚህም ክለቦች ያው ግንባር ቀደም ሆነን ገብተን ይሄን ነገር በመሳተፋችን በጣም ደስ ብሎናል። እንደዚህ አይነት እንትኖች እየሰፉ ቢመጡና ልንጠቀምባቸው አንደኛ የስፖርት ክለቦችም ከመንግስት ገኝነት የሚያስወጣ አሰራር ይመስለኛል። እንደምታዩ ደግሞኛ ከተመሰረተበት ጊዜ ጀምሮ ያለ እስካሁን ያለንበት ታሪክ ጽፈናል። እንደዚህ አይነት ታሪኮችንም ለሌሎች ክለቦች ታጋራለ። የክለባችን መቀመጫ የሆነ ጎንደር ከንቲባ ነው የጎንደር ከተማንም ቪዚት አርጉልን የሚል ማስታወቂያዎች ይዘን መጣናል። እንደዚህ አይነት ነገሮችን ትሬድ ከፍ በማድረግ ያው ሱቃችን እየጨመረ እንደዳለን። መልካም ለሰጣን ማብራሪያ እጅግ አመሰግናለሁ። የተከበራችሁ ተመልካቾቻችን እንግዲህ ሌሎች ክለቦችንም የዞርን የምንመለከተበት ጉዳይ ይኖራል። እግር ኳስ ሲነሳ አንዱ ድሬዳዋ ከተማ ነው። ድሬዳዋ ከተማ ላይ እንግዲህ ብዙ የእግር ኳስ ከዋክብቶችን አፍርቶልናል። የድሬዳዋ እግር ኳስን ደግሞ ለመመልከት እዚህ መጥተናል። የሚያስጎበኘን ሰው ፊት ለፊቴ ይታየኛል። እንዴት ነው ብያለ? ሰላም ብያለሁ። አለን ይመስገን። ሙሸበክ መብላት ይቻላል? ሙሸበክ መብላት ይቻላል። ከድሬዳዋ የመጣ ነው ብዬ ከድሬዳዋ የመጣ ነው መብላት መጠቀም ትችላላችሁ። ድሬዳዋ የእናንተ ነች። ምናልባት እንደው እዚህ ስመለከት ብዙ ስፖርታዊ ጉዳዮች በድሬዳዋ ከተማ ላይ ይታያሉ። እግር ኳስ አጀማመሩ የድሬዳዋ በ 1968 ዓ.ም ተመሰረተ። ተቋቋመ የካቲት 66 በሚል ተቋቋመ። ከዛ በኋላ እስከ 83 ነበር። ከዛ በኋላ ደግሞ ከፈረሰ በኋላ ድጋሜ 97 ዓ.ም ተቋቁሞ እስካሁን ድረስ በህይወት አለ ማለት ነው። በደንብ እስኪ አስጎብኘን እንግዲህ እስኪ የድሬዳዋ ከተማን እግር ኳስ አመሰራረቱ አጀማመሮቹ በምስል ላይ የሚታዩ ናቸው። መነሻ ነው እንግዲህ የምናደርገው። ይሄ የድሬዳዋ ከነማ የቀድሞ ቡድን ናቸው። እንደው ቶሎ ቶሎ ለማድረግ ከዚህ ውስጥ ይሄንን ተጫዋች ልታዩ ትችላላችሁ። ግብ ጠባቂ ማለት ነው? አዎ፣ የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ተካበ ዘውዴ እዚህ ጋር እናገኘዋለን። እሺ፣ እዚህ ጋር ደግሞ አደም ያሉ ብዙ ጊዜ በግብ ጠባቂነት የተለያየ ክለቦች ላይ አሁን በኦጌሻነት እየሰሩ የሚገኙ እዚሁ ጋር ስትመጣ እንደነ መሐመድ ቢን ሸሪፍ እስከ ቅዱስ ጊዮርጊስ ድረስ የምናውቃቸው የድሬዳዋ ትላላቅ ተጫዋቾች አሉ። እንግዲህ 68 ጀምሮ የተቋቋመው ቡድን በተለያየ ጊዜ እነኚህ ቡድኖች እንግዲህ 97 ሲቋቋም ወደ ፕሪሚየር ሊግ ሲገባ 2001-2002 ወደ ፕሪሚየር ሊግ ሲገቡ የፕሪሚየር ሊግ አሸናፊ ግርማን እያየን እኮ ነው አይደል? አሸናፊ ግርማ እዚህ ጋር አሉ። ብዙ ተጫዋቾች እና አድላቸው ፍቅሩ በጣም ብዙ አሁን እነኚህ ነቡዛየው፣ ያሬድ ዘውድነ፣ መሊዮን ከተማ በጣም ስመጥር ተጫዋቾች ሁሉ አሉበትና እነ ፏድ ቃዲ፣ እነ ቶፊክ ሀሰን፣ ቦቦ ኢድሪስ በከር ትላልቅ ተጫዋቾች እዚህ ውስጥ የምታገኘዋቸው በተለያየ ጊዜ። ይሄ 2007 ክረምት ወደ ኢትዮጵያ ፕሪሚየር ሊግ ሲገባ አሰልጣኝ መሰረት ማኔ ይዛው የመጀመሪያ ሴት የፕሪሚየር ሊግ አሰልጣኝ በመሆን እየሰራች ይሄ 2007 ወደ ፕሪሚየር ሊግ በድጋሜ ሲመለስ የመጣ ነው። ይሄ በቅርብ ዓመታት የኢትዮጵያ ፕሪሚየር ሊግ ላይ የነበሩ የድሬዳዋ ከነማ ቡድኖች ናቸው። ይሄ ባለፈው ዓመት ቡድን ነው። ምናልባት እንግዲህ ሌላ ማሳያችሁ ነገር የዋንጫዎቹን ጉዳይ ይሆናል። ድሬዳዋ ከነማ እንግዲህ በተለያየ ጊዜ እንግዲህ በ1970ዎቹ በተለይ የድሬዳዋ ከፍተኛ ዲቪዚዮን የሐረርጌ ሻምፒዮን አሸናፊ በነበረ ጊዜ ይህንን ዋንጫ በመታሰቢያነት የተቀመጠበት፣ ከዚህም ባሻገር ይሄኛው ደግሞ ምናልባትም በ2000 ዓ ም ክረምት ላይ ወደ ፕሪሚየር ሊግ ሲመጣ ለመጀመሪያ ጊዜ በታሪኩ ወደ ፕሪሚየር ሊግ ሲመጣ የአጠቃላይ የዞኑና የማጠቃላይ ውድድር አሸናፊ በመሆኑ ይህን ዋንጫ የተበረከተበት፣ በድጋሜ ደግሞ በአሰልጣኝ ኢንስትራክተር መሰረት ማኔ ጊዜ 2007 እንደዚሁ በሀገር አቀፍ ብሔራዊ ሊግ ውድድር አሸናፊ ከሆነ በኋላ የማጠቃለያውንም ውድድር አሸንፎ ዋንጫ ያነሳበትን ለመዘከር የመጣ ነው። በፕሪሚየር ሊጉ ዋንጫ ለማንሳት አልቻልንም እስካሁን። በቀጣይ ግን በፕሪሚየር ሊጉ ዋንጫ ለማንሳት እንጥራለን። የተከበራችሁ ውዴ ዘና ሀገሬ ተመልካቾች፣ ዛሬ እንግዲህ ቆይታ ያደረኩት በአዲስ አበባ ኤግዚቢሽን ማዕከል የስፖርት ፌስቲቭ ተዘጋጅቶ ነበር። የተለያዩ የእግር ኳስ ክለብ ደጋፊዎች የተገኙበት እንደዚሁም ደግሞ ክለቦች የማሊያዎቻቸውን የነበራቸውን ታሪክ ያስተዋውቁበት ፕሮግራም ነበረ። ሳምንት እንግዲህ በሌላ ፕሮግራም በሌላ የስፖርት ዝግጅት ወደ እናንተ ደርሳለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ። ቻው።